دينا يستلنا وديرارا ميديا تكتاتايوج ወራሪው የኤርትራ ሰራዊት በሰሜን ምዕራብ ትግራይ በያዝነው ሰኔ ወር ስለፈጸማቸው ወንጀሎች ጌታቸው ረዳ በባህር ዳር አማራ ክልል ስለ ወልቃይት በፓርላማ ስለነበራቸው ቆይታ በሌላ አርቲስት የስነ ጥበብ ተቃውሞ የተነሳ ስለታሰረው የጉማ አዋርድ አዘጋጅ ዮናስ ብርሃነ ጉዳይ አዲስ መረጃ ከቤተ እስራኤላውያን ኢትዮጵያውያን ሴቶች ወሲብን እንደመደለያ ተጠቅመዋል ስለተባሉት ባለስልጣናት ጉዳይ እንዲሁም በደቡብ ሱዳን ባብና ጊንጥ እየተነደፉ ስላሉ ስደተኞች በተመለከተ ዝርዝር አዳዲስ መረጃዎችን ይዘንላችሁ ቀርበናል። ራራ ሚዲያን ላይክ፣ ሼር እና ሰብስክራይብ ያድርጉ። አብራችሁን ቆዩ። ወራሪው የኤርትራ ሰራዊት በሰሜን ምዕራብ ትግራይ ዞን በታህታይ አዲያቦ ወረዳ በሰላማውያን ሰዎች ላይ የሚፈጽመውን ግፍ አሁንም አጠናክሮ መቀጠሉ ተገለጸ። ወራሪው የኤርትራ ሰራዊት በወረራ በያዘው የወረዳው ቀበሌዎች በሰላማውያን ሰዎች ላይ ከፍተኛ ግፍና በደል እየፈጸመ መሆኑን የታህታይ አዲያቦ ወረዳ የጸጥታ ጽሕፈት ቤት ኃላፊ አቶ መብራሃቶም ገዛኤ በሰጡት ማብራሪያ ገልጸዋል። እንደ አቶ መብራሃቶም ገዛኤ ገለጻ የኤርትራ ሰራዊት በሰኔ 2 ቀን 2015 ዓ.ም ወደ አዲ አስር ቀበሌ በመግባት 14 ሰላማውያን ሰዎችን አፍኖ መውሰዱንና በአካባቢው የነበሩ ከ230 በላይ ከብቶችና ፍየሎችንም ዘርፎ መውሰዱን ለማወቅ ተችሏል። ይህ በእንዲህ እንዳለ ከገመሃሎ ቀበሌም 84 ከብቶች መውሰዱን አቶ መብራሃቶም ገልጸዋል። ወራሪው የኤርትራ ሰራዊት አሁንም የአካባቢው ዋነኛ የጸጥታ ስጋት በመሆን በሰላማውያን ሰዎች ላይ የሚፈጽማቸውን ግፎች አጠናክሮ እየቀጠለበት መሆኑን የገለጹት ኃላፊው የአካባቢው ሰላምና ጸጥታ አስተማማኝ እንዲሆን በፕሪቶሪያው ስምምነት መሰረት የኤርትራ ሰራዊት ከትግራይ ሉዓላዊ ግዛት ተጠቅልሎ እንዲወጣ የሚመለከታቸው አካላት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። ጌታቸው ረዳ በባህር ዳር አማራ ክልል ስለ ወልቃይት ፓርላማ የነበራቸው ቆይታ በአማራና በትግራይ ክልሎች መካከል ያሉ ልዩነቶች በውይይት በሰላም አስፈላጊ ከሆነ በህግ አግባብ ሊፈቱ እንደሚገባ የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ ተናግረዋል። ትላንት ወደ ባህር ዳር የተጓዙት የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ በበኩላቸው ሁለቱን ክልሎች በኃይል ባቃቃረው ጦርነት ለተጎዳው ህዝብ ቅድሚያ መስጠት እንደሚገባ ገልጸዋል። ሁለቱ ርዕሰ መስተዳድሮች በአማራና በትግራይ ክልሎች መካከል ያለው ልዩነት መፍታት እንደሚያስፈልግ ጥቆማ የሰጡባቸው ንግግሮች ያደረጉት በባህር ዳር ከተማ ከተለያዩ የማህበረሰብ ክፍሎች ጋር ባደረጉት ውይይት ላይ ነው። በውይይቱ ዶክተር ይልቃል የሰላም አዲስ ምዕራፍ እንክፈት ሲሉ ተደምጠዋል። የአማራ ክልል አመራሮች ከህዝባችን ጋር ሆነን የሰላም እንዲጸናና ዘላቂ እንዲሆን የበኩላችንን ሚና የምንጫወት መሆኑን መግለጽ ፈልጋለሁ ሲሉም ቃል ገብተዋል። የትግራይ ባለስልጣናት ከጥቅምት 2013 ዓ.ም እስከ ጥቅምት 2015 ድረስ ለሁለት ዓመታት በተደረገው ደም አፋሳሽ የትግራይ ጦርነት በኋላ በይፋ ወደ ባህር ዳር ሲያቀኑ ይህ የመጀመሪያቸው ነው። ጦርነቱ በትግራይ አማራና አፋር ክልሎች ከፍተኛ ሰብአዊና ቆሳዊ ውድመት ያስከተለ ነው። ከጦርነቱ ዳፋ ባሻገር ዶክተር ይልቃል ከፋለና አቶ ጌታቸው ረዳ የሚመሯቸው አስተዳደሮች የትግራይ ግዛቶችን አማራ ክልል ይገባኛል ሲል የሚወዛገብባቸው አካባቢዎችም መፍትሄ መሻት ይጠበቅባቸዋል። አቶ ጌታቸው ረዳ በጦርነቱ ምክንያት የተጎሳቆለ ልጆቹን ያጣ ህዝብ ቅድሚያ ትኩረት ማግኘት እንደሚገባው ተናግረዋል። በሺዎች የሚቆጠሩ መስዋዕት የሆኑ በመቶ ሺዎች የሚቆጠሩ የተፈናቀሉ ቅድሚያ ሊሰጣቸው እንደሚገባ ያሳሰቡት አቶ ጌታቸው ህዝቦቻችንን እናስቀድም፣ ሰው እናስቀድም ሲሉ ተደምጠዋል። ሌሎች ጉዳዮችን ሰከን ባለ መንፈስ ሰላማዊ በሆነ መልኩ ህግን ማዕከል በማድረግ እንደሚፈቱም ተናግረዋል። የባህር ዳር ከተማ ነዋሪዎች፣ ተወካዮች፣ መሪዎች በፈጠሩት ስህተት በህዝቦች መካከለ የተፈጠረው ቅሬታ ባስቸኳይ ተወግዶ ህዝቦች የተለመደ ግንኙነታቸውን እንዲቀጥሉ ጠይቀዋል። ይህ በእንዲህ እንዳለ ለወልቃይት አካባቢ በጀት እንዲለቀቅለት የአማራ ክልል የህዝብ ተወካዮች ምክር ቤት አባላት ጥያቄ አቅርበዋል። አባላቱ ጥያቄውን ያነሱት የገንዘብ ሚኒስትሩ አቶ አህመድ ሺዴ የ2016 ዓ.ም የፌደራል መንግስት ረቂቅ በጀት ለምክር ቤቱ ሰኔ 1 ቀን 2015 ዓ.ም ባቀረቡበት ወቅት ነው። የትግራይ ግዛት የሆነው የወልቃይት አካባቢ የትግራይ ጦርነት ከተከሰተ በኋላ ይገባኛል የሚለው የአማራ ክልል በራሱ በጀት እያስተዳደረው ነው። ለ2016 ዓ.ም በቀረበው ሀገራዊ በጀት ረቂቅ ከፌደራል ለክልሎች በሚሰጠው የበጀት ድጎማ የትግራይ ክልል ለቀጣዩ በጀት ዓመት 12.5 ቢሊዮን ብር ለአማራ ክልል ደግሞ 45.1 ቢሊዮን ብር ተመድቦላቸዋል። ይሁን እንጂ የወልቃይት አካባቢ በጀት በየትኛውም ክልል ባለመመደቡ ጥያቄ አስነስቷል። በምክር ቤቱ መደበኛ ስብሰባ አቶ መስፍን ርካቤ የተባሉ የምክር ቤት አባል በጀቱ ለአማራ ክልል ወይስ ለትግራይ ክልል ተመድቦ ነው ወይስ በራሱ በዞኑ ስም ለመመደብ የታሰበ ነገር አለው ሲሉ ጠይቀዋል። በተመሳሳይ የአማራ ብሔራዊ ንቅናቄ አብን አመራር የፓርላማ አባላቱ ደሳለኝ ጫኔ በበኩላቸው በርካታ ተፈናቃዮችንና በጦርነት ውስጥ የወልቃይት ጸገዴ ሰቲት ሁመራና የራያ ህዝብ የበጀት ፍላጎት ተሸክሞ ያለው የአማራ ክልል ነው ያሉ ሲሆን ለአማራ ክልልም በመሆኑ ለክልሎች በሚሰጠው ድጎማ ይህ እንዴት ታይቷል ሲሉ ጥያቄ አቅርበዋል። የገንዘብ ሚኒስትሩ አቶ አህመድ የወልቃይትን የበጀት ጥያቄ ሲያብራሩ የህዝቡን ጥያቄ በከፍተኛ ሁኔታ እናውቃለን፣ ጥያቄውን እናከብራለን። የገንዘብ ሚኒስቴር ሚና ግን ይሄው ምክር ቤት ያጸደቀውን በጀት ማስተዳደር ብቻ ነው በማለት ምላሽ ሰጥተዋል። እኛ ምንም አይነት ስልጣን የለንም። በዋነኛነት ግን ለአማራ ክልልም ሆነ ለትግራይ በጀት በፌዴሬሽን ምክር ቤት በቀረበልን ቀመር መሰረት እየሰራን ነው ብለዋል። በመሆኑም የፌዴራል ድጎማ በጀትን ለክልል ማስተላለፍ እንጂ ለዞኖችና ለወረዳዎች በጀት የማስተላለፍ ስልጣኑም ኃላፊነቱም እንደሌላቸው ተናግረዋል። ሁኔታውን ከአማራ ክልልና ከአካባቢው አስተዳደር ጋር በስፋት ውይይት አድርገንበታል ሲሉም አክለዋል። የፌዴሬሽን ምክር ቤት ህገ መንግስታዊ ስርዓቱን ተከትሎ ኃላፊነቱን ሲወጣና በዚያ መሰረት ቀመር ሲሻሻል የተሻሻለው ቀመር ወጥቶ ደግሞ ይኸው ምክር ቤት የሚያጸድቀው በመሆኑ ከዚህ ህገ መንግስታዊ ስርዓት ውጪ መውጣት አንችልምም ብለዋል። ይሁን እንጂ መፍትሄውን ጠያቂዎችም ያውቁታል ያሉት አቶ አህመድ ሌላው የልማት አጋሮች አምነውበትና ህገ መንግስታዊ ስርዓትን የተከተለ የመንግስት ፋይናንስ አስተዳደር ስርዓት አለው በማለት የበጀት ድጋፍ የሚያደርግለት መንግስት በመሆኑ ይኸው ምክር ቤት ከሚያውቀው የመንግስት ፋይናንስ አስተዳደር ስርዓት ውጪ መውጣት አንችልም ካሉ በኋላ የህዝቡ ጥያቄ ፍትሃዊ ቢሆንም ከዚያ ከወጣን ግን በመላ ሀገሪቱ ላይ ያልተገባ ነገር ነው የሚሆነው ብለዋል። በሌላ አርቲስት የስነ ጥበብ ተቃውሞ የተነሳ ዮናስ ብርሃነ መዋን ማሰርና በዋስ የመፍታት መብት መከልከል ህግን የጣሰና ተቀባይነት የሌለው ነው የኢሰመኮ ኮሚሽነር ዳንኤል በቀለ። በሌላ አርቲስት የስነ ጥበብ ተቃውሞ የተነሳ ዮናስ ብርሃነ መዋን ማሰርና በዋስ የመፈታት መብት መከልከል ህግን የጣሰና ተቀባይነት የሌለው ነው ሲሉ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ ገልጸዋል። ኮሚሽነር ዳንኤል በፌስቡክ ድረገጻቸው ባሰፈሩት ጽሁፍ ባሳለፍነው አርብ ሰኔ 2 ቀን 2015 ዓ.ም በፖሊስ በቁጥጥር ስር የዋለው የፊልም አዘጋጅ ዮናስ ብርሃነ መዋ ከእስር እንዲለቀቅ መልእክት አስተላልፈዋል። በመልእክታቸውም በሌላ አርቲስት የስነ ጥበብ ተቃውሞ የተነሳ ዮናስ ብርሃነ መዋን ማሰርና በዋስ የመፈታት መብት መከልከል ህግን የጣሰና ተቀባይነት የሌለው መሆኑን ገልጸዋል። የአርቲስቷ ስነ ጥበብን በተግባር በነጻነት የመናገር መብት አካል እንደሆነና ዮናስ ብርሃነ መዋ በፍጥነት ከእስር ያለምንም ቅድመ ሁኔታ እንዲለቀቅ ሲሉም ጠይቀዋል። የጉማ አዋርድ አዘጋጅ ዮናስ ብርሃነ መዋ አርብ ምሽት በስካይላይት ሆቴል ከተካሄደው የሽልማት ስነ ስርዓት በኋላ በመንግስት የጸጥታ ኃይሎች በቁጥጥር ስር መዋሉ ይታወሳል። ከቤተ እስራኤላዊ ኢትዮጵያውያን ሴቶች ወሲብን እንደ መደለያ ተጠቅመው ቤተሰቦቻቸውን እንዲያስመጡ አድርገዋል የተባሉ የእስራኤል ባለስልጣን ተከሰሱ። ሊዮር ሰለሞን የተባሉ የእስራኤል ባለስልጣን ከ6 ቤተ እስራኤል ኢትዮጵያውያን ሴቶች ጋር የወሲብ ግንኙነት በመፈጸም ቤተሰቦቻቸውን ከኢትዮጵያ ለማስመጣት እንዲፈቀድላቸው አስችለዋል በሚል መከሰሳቸውን ጀሩሳሌም ፖስት በድረገጹ አስነብቧል። ባለስልጣኑ ከ6 ሴቶች ጋር ወሲብ ቢፈጽሙም የተከሰሱት በ3 مستمانون گست آوک آغازیت او فرد بیت اصل فوستانی دگمو گزت انجور یا مهابر سباقل گلوت بچامونون گل سوال لیور سلمون اسرائیل که حزب نام میگریشن کفتنی حوال سلطان مهان چون یا تقومو یک گزت او زگباسی دوچو بیت سبود چون کتولد هاجرات چون دیاسمتو وسیب گرینی نتن دمدلهای مک قبلون حساب یمن چود وال سلطانو مهان چونم ملاکتوال سیتو چویه انتقبار لمفصل یاسگداد چو به اقتصادی چقدر لامونا چون به اسرائیل بیت سبسلی لاتشوم هنون به فرد بیتو مجلسون درگس و مزگوا کاتال لیور سلمون یوسیب جوبوت قبلال کمیلو کسات چو بترچ امری یا بال سلطان مصر بیتون داد هیز به متکم یقل سبوچن مرجال ماک هدت اصال یمیل کسم اندک عرب باتشو عملک تال. ایتوپیانان چمرو یا لیلوچ اگرات زیگوچ به دبوب سودان به اواب نگینت یتندف مانون تنگرم. ایتوپیانان چمرو بذات ها چه مسمتو یه میانون نه به دبوب سودان میگنیو سدتنگو چالماک افوم هبرسب افت این دگافن دیادرگلاتشو تیک آل بذات ها چه مسمتوی هنالی یه میبالوت سدتنگو چه ایتوپیا، ایرترا، سومالیا، کنیا، کنگو، الژیریا نه سودانی یه تسددونات چم. به سودان به ولتویت اورجنرالوچ به تکسک اسات آرنت مکنیت به سدت کمین ربط سودان تسد و دو سودان مکانات هاشونم تناقرال کدو سودان و نکتما 200 کیلومتر رکعت مبان و امدورو به میل اکبابی انگیال نیالود سدتنگوش کمکاکلاتشو یسمن توارهس آن چمرو نفس تورناتوش من دمیگنی بتحکلال نزی سدتنگوش به تورناتو کمفناکلاتشو بفیت الاربع کلمتات به سودان منوراتشون یتوابرت منگستاتی سدتنگوش مرجع کفتنیا کمیشنرند میاوک عمل کتال مبان و دروب میبالو کبابی هلومان کالات تاتاقونا سفراو به سلام اسکباری هایلوچ سریال به مهونو مچگچتن دمین نسا آنها کمیسیلو مسجد هاتشون تناگرال ترانسپورت مجبورناها یلم مسیر تلماتم علتمال من بلال سفراو چاکا کمونو اقایا برکات سوچ به باب نگینت یتن دفونوسیلم عبیتو تاتشون اسمتال عبیتو تاتشون به فوتون نابتن کسک اش مثل استقفاو یلا کت سدتنگو چوال ماک افوم عبور سباق فطین دگافن دیادرگلات شوم تأیق آل و دیرارا می‌دیده که تاتایوچ مرجع چاچن نزینی مسلون بر ابراتون سلک و یاچو جگردگن نامسکنالن بلیلوچ مرجعچ نملسالن.